ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን ከአፍሪካ ህብረት የተሰማ ሰበር ዜና አለ የሶማሊያው ፕሬዚዳንት የኢትዮጵያ ጸጥታ ኃይሎች ወደ መሪዎች ስብሰባ እንዳልገባ ለመከልከል ሙከራ አድርጓል ሲሉ ከሰሱ ፕሬዚዳንቱ ጠመንጃ ከታጠቁ የኢትዮጵያ ወታደሮች ጋር ስለነበራቸው ግብግብም ተናግረዋል የሶማሊያ ፌዴራላዊ ሪፐብሊክ መንግስትም ክስተቱን አስመልክቶ ሰበር መግለጫ አውጥቷል የአፍሪካ ህብረት ይህንና ጸያፊ ተግባር በህብረቱ ፕሮቶኮሎች መሰረት በአስቸኳይ እንዲያጣራ ተጠይቋል። የሶማሊያው ፕሬዚዳንትም የወደብ ስምምነቱን አስመልክቶ ለህብረቱ ያልተሰማ ጥብቅ መረጃ አቅርበዋል።። የኢትዮጵያ መንግስትም ለቀረበበት ክስ ምሽቱን ምላሽ ሰጥቷል ጠቅላይ ሚኒስትር አብይ አህመድም በጉባኤው መክፈቻ ላይ ያደረጉት ንግግር እያነጋገረ ነው ክብራን ተመልካቾች እነዚህንና ሌሎችን ማጫጭር መረጃዎችን ይዘናል እስከ ፍጻሜው አብራችሁን ቆዩ ቪዲዮን ላይክ እና ሼር በማድረግ ለሁሉም ያድርሱ ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ በመጀመሪያም ከአፍሪካ ህብረት በተሰማው ሰበር ዜና የሶማሊያው ፕሬዚዳንት የኢትዮጵያ ጸጥታ ኃይሎች ወደ መሪዎች ስብሰባ እንዳልገባ ለመከልከል ሙከራ አድርጓል ሲሉ ከሰሱ ዛሬ ቅዳሜ የካቲት 11 2016 ዓ.ም በተጀመረው 37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመገኘት ትላንት አርባ አዲስ አበባ የገቡት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ ጸጥታ ኃይሎች የአፍሪካ ህብረት የመሪዎች ጉባኤ ወደሚካሄድበት ስፍራ እንዳልገባ ለመከልከል ሞክረዋል ሲሉ ክስ አቀርበዋል ፕሬዝዳንቱ በጸጥታ ኃይሎች ተፈጻሚብኝ ባሉት ክልከላ በኋላም ኢትዮጵያን የህብረቱን ጉባኤ ባለማክበር ከሰዋል ፕሬዚዳንት ሐሰን ሼክ መሐመድ ክስተቱን አስመልክቶ ለጋዜጠኞች እንደገለጹት ዛሬ ጠዋት በዝግ በሚካሄደው የህብረቱ ስብሰባ ላይ ለመገኘት ካረፉበት ሆቴል ለመውጣት በሞከሩበት ጊዜ የኢትዮጵያ የጸጥታ ኃይሎች መንገድ ዘግተው ከሆቴሉ እንዳልወጣ አድርገዋል ነገር ግን በሌላ አገር ፕሬዝዳንት መኪና ከሆቴሉ ወጥተው ወደ ስብሰባው ቦታ መድረስ ቢችሉም በድጋሚ ጠመንጅ የታጠቁ ወታደሮች ከፊታችን ሆነው ወደ ኅብረቱ ግቢ እንዳልገባ አግደው ነበር ብለዋል ፕሬዚዳንቱ የመሪዎች ጉባኤ ወደሚካሄድበት ስፍራ እንዳይገቡ የኢትዮጵያ የጸጥታ ኃይሎች ክልከላ ለማድረግ ቢሞክሩም በኋላ ላይ ግን በስብሰባው ለመሳተፍ መቻላቸውን ተናግረዋል ክስተቱን አስመልክቶም የሶማሊያ ፌዴራል ሪፐብሊክ መንግስት ከደቂቃዎች በፊት ሰበር መግለጫ ወጣ ሲሆን በመግለጫውም የሶማሊያ ፌዴራላዊ ሪፐብሊክ በ2024 የአፍሪካ ህብረት የመሪዎች ጉባኤ ላይ የሶማሊያ ፕሬዚዳንት ሉካን ቡድን በአዲስ አበባ በሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ላይ እንዳይሳተፍ ለማደናቀፍ ያደረገው ቀስቃሽ ሙከራ በጽኑ ያውግዛል ሲል መግለጫ አውጥቷል ይህ ድርጊት ሁሉንም ዲፕሎማሲያዊ ዓለም አቀፍ ፕሮቶኮሎችን ከሁሉም በላይ ደግሞ የተመሰረቱትን የአፍሪካ ህብረት ወጎችን ይጥሳል ይህ ባሪ ከቅርብ ጊዜ ወዲህ እየጨመረ በመጣው የተሳሳቱ ድርጊቶች ዝርዝር ውስጥ ይጨመራል ኢትዮጵያ የአፍሪካ ህብረት ዋና ማስሪያ ቤትን የምታስተናግድ በመሆኗ አመራሯና መንግስቷ ሁሉንም የአፍሪካ መሪዎች በኩልነት የማስተናገድ ግዴታ አለባቸው የአፍሪካ ህብረትን ማስተናገድ ለኢትዮጵያ ክብርም እድልም ነው ነገር ግን መንግስቷ ይህንን ክብርና ኃላፊነት አስፈላጊ በሆነ ውጤት ካልጠበቀ የአፍሪካ ህብረት ዋና መስሪያ ቤቱ የሚገኝበትን ቦታ እንደገና መገምገም አስፈላጊ ሊሆን ይችላል የኢትዮጵያን ያልተገባ ድርጊት ብትኮንንም የአፍሪካ ህብረት ይህንን አጸያፊ ተግባር በህብረቱ ፕሮቶኮሎች መሰረት በአስቸኳይ ተአማኒና ገለልተኛ ምርመራ እንዲያደርግ እንጠይቃለን ይላል ከዚህ በፊት የገዘብ ሚኒስተሩ የአቶ ሽዴ ጠባቂዎች የአፍሪካ ልማት ባንክ የኢትዮጵያ ተወካይ ዳይሬክተር የነበሩትን ዲፕሎማት አፈነው ድብደባ መፈጸማቸውንና የአፍሪካ ልማት ባንክ ና ዳይሬክተርም ይህንን ድርጊት የፈጸሙ አካላት ላይ ምርመራ እንዲደረግ የኢትዮጵያ መንግስትን ቢጠይቁም ከኢትዮጵያ መንግስት ምላሽ ባለመሰጠቱ የአፍሪካ ልማት ባንክ በኢትዮጵያ ያለውን ቢሮ ዘግቶ ሰራተኞቹን ከሀገሪቱ ማስወጣቱ ይታወሳል ክስተቱን አስመልክቶም የኢትዮጵያ መንግስት በሰጠው ምላሽ የኢትዮጵያ መንግስት ለአፍሪካ ህብረት ስብሰባ ለመጡ ሁሉም ሀገራትና መንግስታት መሪዎች ያደረገውን የክብር አቀባበል ለሶማሊያ ፕሬዚዳንት ማድረጉን አስታውቋል እንደ አስተናጋጅ ሀገር ኢትዮጵያ የሁሉንም ሀገራት መንግስታትና መሪዎች በቆይታቸው ደህንነታቸውን የመጠበቅ ኃላፊነት እንዳለበትም አስታውቋል ነገር ግን የሶማሊያ ፕሬዚዳንት ልኡካን በመንግስት የተመደቡላቸውን የጸጥታ አካላት አንቀበልም ማለታቸውን የመንግስት ኮሚኒኬሽን አገልግሎት በሰጠው መግለጫ አስታውቋል ከዚህ በላይ ግን የሶማሊያ ልኡክ የደህንነት አባላት የጦር መሳሪያ ታጥቀው ወደ አፍሪካ ህብረት ለመግባት ሲሞክሩ በህብረቱ የጸጥታ አካላት መከልከላቸውን ገልጿል በዚህም የኢትዮጵያ መንግስት የሶማሊያውን ፕሬዝዳንትና የልኡካቸውን ደህንነት ከመጠበቅ ባሻገር በስብሰባው ላይ እንዳይገኙ እንዳላደናቀፈ እንዲሁም ወደ ህብረቱ ቅጥር ግቢ እንዳይገቡ እንዳልከለከለ አሳውቋል ኢትዮጵያ ከጎረቤቶቿ ጋር መልካም ግንኙነት ለመፍጠር ቁርጠኛ አቋም እንዳላት የመንግስት ኮሚኒኬሽን መግለጫ አስታውቋል ሆኖም ዛሬ በሶማሊያው ፕሬዝዳንት ላይ ተፈጸመው ድርጊት ተጣርቶና ተመርምሮ ፕሬዚዳንቱ እንዳሉት ልክ ከሆነ ምናልባት የአፍሪካ ህብረት ኢትዮጵያ ላይ የህብረቱን ቻርተር በመጣስ ቅጣት ሊያስተላልፍ እንደሚችል እየተነገረ ነው ይህ በእንዲህ እንዳለ ኢትዮጵያ ራሷን ነጻ ሀገር አድርጋ ካወጀችውና ሶማሊያ የግዛት አካልናት ከምትላ ሶማሊላንድ ጋር ወር በፊት የመግባቢያ ስምምነት ከተፈራረመች ወዲህ በሁለቱ ሀገራት መካከል ውዝግ መቀስቀስ ይታወቃል የሶማሊያው ፕሬዝዳንት በአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ወደ አዲስ አበባ ሲመጡ ዋነኛ አጀንዳቸው የኢትዮጵያና የሶማሊላንድ ስምምነት እንደሚሆን የታወቀ ሲሆን በዛሬው መክፈቻ ስብሰባ ላይም ይህንኑ አንስተዋል To stand clear stance on this issue, we Somalia, we are here in front of this great August summit. Our country is threatened by the annexation of a part of it. It's not only the violation of the sovereign and territorial integrity; it is the violation of African Union principle. ይህ ስምምነትም የአፍሪካ ህብረትን ደንብ የሚጥስና የሶማሊያ ለዋላዊነት የሚጻረ ነው በማለት ሶማሊያ ጉዳዩን ለአህጉራዊውና ዓለም አቀፋዊው የመንግስታቱ ድርጅት አቅርባ ተቃውሟን በተደጋጋሚ ገልጻለች ከውዝግቡ መቀስቀስ በኋላ ለመጀመሪያ ጊዜ ወደ አዲስ አበባ የመጡት ፕሬዝዳንት ሐሰን ሼክ መሐመድ ዛሬ ቀዳሚ ለጋዜጠኞች እንደተናገሩት ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት ትክክለኛነት ለማሳየት ባደረገችው ሙከራ አገራቸው ደስተኛ ለመሆኗን አመልክተዋል ጽህፈት ቤታቸው በኤክስ ገጽ ላይ እንዳመለከተውም ፕሬዚዳንት ሀሰን ሼክ መሀመድ ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ማውገዛቸውንና ስምምነቱ ህገ መንግሥታዊ ያልሆነ ህገ ወጥና ተቀባይነት የሌለው በማለት የሌላ ሀገርን ግዛት የመጠቅለል እርምጃ ነው ብሎታል ፕሬዚዳንቱ ጨምረውም ኢትዮጵያ ከሶማሊያ መሬት መውሰድ ትፈልጋለች ይህንን ለማመቻቸት በአሁኑ ጊዜ ከፍተኛ ወታደራዊ ባለስልጣናት ሶማሊላንድ ውስጥ ይገኛሉ በማለት የተደረሰው ስምምነት ተግባራዊ ለማድረግ እየተሰራ መሆኑን ጠቅሰው ኢትዮጵያ ውዝግቡን እያባበሰች ነው ሲሉ ከሰዋል የሶማሊያው ፕሬዚዳንት አሁን አዲስ አበባ ላይ የሰነዘሩትን ክስ በተመለከተ የኢትዮጵያ መንግስት የሰጠው ምላሽ ባይኖርም ቀደም ሲል ግን ኢትዮጵያ ግዛት የመጠቅለል ፍላጎት አላት የሚለውን የሶማሊያን ክስ በማስተባበል ውድቅ ማድረጎ ይታወሳል 37ኛው የአፍሪካ ህብረት መሪዎች ጉባኤ ሶማሊያ ኢትዮጵያ ላይ ላቀረበችው ክስና አህጉሪቱን በፈተነው ይህንን በመሰሉ የጸጥታ ጉዳይ ላይ ውይይት በማድረግ ውሳኔዎችን ያሳልፋል ተብሎ ይጠበቃል ይህ በእንዲህ እንዳለ ዛሬ በተጀመረው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ጠቅላይ ሚኒስትር አብይ አህመድ ንግግር ያደረጉ ሲሆን በንግግራቸው ለመሪዎቹ እንኳን ወደ ኢትዮጵያ በደህና መጣችሁ ካሉ በኋላ ስለ አድዋ ድል በማንሳት አፍሪካውያን ይህን ድል ዛሬ ማስቀጠል ይገባናል ሲሉ ተደምጠዋል አክለውም ለመመሬት የተፈጥሮና የሰው ሀብት ይህንን ተጠቅመን ከእርዳታ መውጣት አለብን ያሉ ሲሆን እየተሰሩ ነው ያላቸውን የልማት ፕሮጀክቶች ሲተነትኑ ተደምጠዋል ጠቅላዩ ከሶማሊላንድ ጋር የፈረሙትን አወዛጋቢ የመግባቢያ ሰር ተከትሎ ከሶማሊያ ጋር ውጥረት ውስጥ በገቡበት ሰዓት ከጎረቤቶቻችን ጋር በሰላም የሚኖርበትን መንገድ መፍጠር አለብን ለጋራ እድገት በጋራ መስራት አለብን ሲሉ መደመጣቸው አነጋጋሪ ሆኗል ጠቅላዩ አክለውም ሁላችንም እዚህ የተሰበሰብን መሪዎች አሁን አለም ያለችበትን ውስብስብ ሁኔታ በመረዳት ለአፍሪካ ብልጽግናና እድገት ጠለቅ ያለ የመፍትሄ ስራዎችን መስራት ይጠበቅብናል ሲሉ መልእክታቸውን አስተላልፈዋል አንድ ዓለም አቀፍ የቆስተንታይን ድርጅት የ2024 37ኛው የአፍሪካ ህብረት የመሪዎች ጉባኤ እየተካሄደ ያለው በበርካታ የአፍሪካ ሀገራት የእርስ በርስ ግጭቶች እየጨመረ በመጣበት ነው ያለ ሲሆን በመሆኑም ጉባኤው የመልካም አስተዳደር ቀውሶችን ለመፍታት አዳዲስ መንገዶችን ለመፈለግ ሱዳንን ለመታደግ የኢትዮጵያን ግጭቶች ለመፍታትና ዲሞክራቲክ ሪፐብሊክ ጎን ለማረጋጋት እንደሚሰራ ይጠበቃል ብሏል እንዲሁም በማዕከላዊ ሳህል ውስጥ የዲፕሎማቲክ መስመሮችን ማቆየትን የካሜሩንን የአንግሎፎኑን ግጭት ማርገብን ከሶማሊያ ጋር ያለውን አጋርነት ለማደስና ደቡብ ሱዳንን ለምርጫ ዝግጁ ማገዝን በአጀንዳው ላይ ያስቀምጣል ተብሎ ይጠበቃል ብሏል ከዚህ በተጨማሪ ጉባኤው ስራ ተተምርቱን ከስራ ገበያዎች ጋር ስለማጣጣም የሟለ ነው ፍሰትን ስለማሻሻል በግሉ ዘርፍ ውስጥ የሰው ካፒታል ልማትን ስለመደገፍና በኢንዱስትሪዎችና በትምህርት ተቋማት መካከል ሽርክና ስለመፍጠርም የሚጠበቁ አጀንዳዎች ናቸው በተያያዘም ካፍሪካ ህብረት ስብሰባ በተሰማው አነጋጋሪ ዜና አማርኛ ከአፍሪካ ህብረት የሥራ ቋንቋዎች አንዱ እንዲሆን ኢትዮጵያ ሐሳብ አቅርባለች ከቀናት በፊት የአፍሪካ ህብረት የውጭ ጉዳይ ሚኒስቴሮች ስብሰባ ላይ ንግግር ያደረጉት የኢትዮጵያ ውጭ ጉዳይ ሚኒስቴር አምባሳደር ታያዝቀጽላሴ ይህንን ሀሳብ ያቀረቡ ሲሆን የኢትዮጵያ እንድነት ድርጅት የዛሬ 61 ዓመት ሲቋቋም የመመስረቻ ሰነዱ ከተፈረመባቸው አራት ቋንቋዎች መካከል አማርኛ እንዱ እንደነበር አስታውሰዋል አክለውም የአማርኛ ቋንቋ በህብረት ውስጥ መካተት የቋንቋ ብዛነትን እንደሚያሰፍን ጠቁመዋል ሆኖ ማገዛዙ በሀገር ውስጥ አማርኛ ከትምህርት ስርዓት ውስጥ ፍቁ ለማውጣት እየተሟሟተ እየታየ በጎን ደግሞ የውጭ ጉዳይ ሚኒስቴሩ አፍሪካውያንን ሰብስበው አማርኛን የስራ ቋንቋ አድርጉልን ብለው ሲወተውቱ ያዩ አንዳንድ አስተያየት ሰጪዎች የቤት ቀጋ የውጭ አልጋ ቀልዳቸው እኮ አይጠገብም ሲሉ ትዝብታቸውን አጋርተዋል